እኔ እኮ የሰው ጉድ አላውጣ እንዴ? አንዴ አዳምጪኝ እሺ። የሰው ጉድ ቶሎ አላውጣ። ራሴ ለመወደድ ብዬ ሰው ነገር አላውጣ። ትናንትና ማታ ናይት ክለብ ነበር፣ ሄጄ ነበር። አይገርምም? ተናድጄ በጣም ሙስራ ሷናቱን ፈክቼለታለሁ። ሄድና ወይ ጁስ ወይ ነገር ደስ ይል ጠይቀው። ጻድቅ ለመምሰለት ሞክር። ጻድቅ ይመስል ልክ ነሽ ማለት እኔ ጻድቅ ይመስል ካለ ልክ ነሽ ምናምን ብለህ ለማግባባት ምንም ነገር አትሞክር። አይኑ ራሱ ሜት ይመስጣል። የለም እንዴ አንተ? አሁን እኔ አንተ እናት የለም ፍቅረኛ አለኝ አለኝ ምናምን እንደኔ ቢሆኑ ደስ ይላል። ምንም እየሸሸሁ አይደለም። የሚያሸሽ ነገር የለም። ምንድን ነው? አሁን ቆይ የፈለግሽው ምንድን ነው? ምንድን ነው የምትይኝ? ስላለ ጉድ ነው። ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰን እንግዲህ ዛሬ የአብዛኞቻችሁ ጥያቄ የሚመለስበት ላይ ነው። ዛሬ በኪዩና ባኑ ጉዳይ ነው የተመለስነው። እንግዲህ ብዙ ሰዎች እንደወደዳችሁት ኮሜንት ላይ እያሳያችሁ ነው። ብዙ ነገር እያላችሁ ነው ያላችሁ ተመልካቾቻችን። እንግዲህ ዛሬ ለእናንተ ለሁለቱም ሰርፕራይዝ አለኝ። እንግዲህ አኑ ጋር ስደውልለት አይሰራልም ስልኩ፣ እሷ ጋር ደውዬላት ሰፈር አካባቢ ነኝ ና ብላኛለች። እንግዲህ ተመልካቾቻችን እሷ ጋር ከሄድኩ በኋላ አሪፍ ሰርፕራይዝ ይኖረኛል። እናንተም ተወዱታላችሁ፣ እሷም ተወዷለች። ሁለቱም ደስተኛ የሚሆኑበት አንድ ሰርፕራይዝ አስቤ ነው። እንደዚሁም ደግሞ እናንተ በጣም ተወዱታላችሁ። አብዛኞቹ ሰዎች ኮሜንት ላይ የተለያየ ቦታ ላይ እየደወላችሁ ደግሞ እየጠየቃችሁ ያላችሁት ነገር አለ። ዛሬ የሁላችሁም ነገር ይቀረፋል። ተመልካቾቻችን አሪፍ ጊዜ አሪፍ ቆይታ እናሳልፋለን። እዛ ኪዩ ጋር ከደረስን በኋላ ደግሞ ቪዲዮን የምንቀጥላችሁ ነው የሚሆነው። በጣም ተወዱታላችሁ ሰርፕራይዙን። ምንድነው እያላችሁ ነው አይደለ? ስለዚህ እንደዚህ ጓጉታችሁ ጠብቁኛላችሁ። እዛ ከደረስን በኋላ ደግሞ የምንቀጥላችሁ ይሆናል። አብራችሁን ቆዩ። በጣም ጥሩ ተመልካቾችን እንግዲህ በስተመቻ ደርሰናል። ያው እዛ ጋር ቁጭ ብላለች ተመልካቾቻችን። ዛሬ ትልቅ ሰርፕራይዝ ነው እንዳልኳችሁ። ያው እንግዲህ በአብዛኞቻችሁ ጥያቄ መሰረት አንድ ነገር አስቤያለሁ። ከእሷ ጋር ነው በደንብ የምትሰሙት ብያችኋለሁ። መጀመሪያ እንግዲህ ያው እዛ አካባቢ ቁጭ ብላለች። ያው ከክዩ ጋር አሪፍ ቆይታ እናደርጋለን። እንደዚሁም ደግሞ ተመልካቾቼ አብዛኞቻችሁ ሰዎች በጣም ትደሰቱባላችሁ። እንደዚሁም ደግሞ በተለያየ ኮሜንት እየላካችሁ ላይ እንደዚሁም ደግሞ እየደወላችሁ እያጨነቃችሁ የነበራችሁ ሰዎች ዛሬ እናንተ ችግር ይፈታል ማለት ነው ተመልካቾቻችን። ያችሁት ክያ አው እንዳረፈርኩ አውቃለሁ። ካሜራም ግድ ነው። ይቅርታን ጠይቃለሁ። ይቅርታ እንግዲህ ኮስተር ብላለች። እንግዲህ ተመልካቾቻችን አስጠብቂያታለሁ። ያው አኑ ጋም ደውዬለት ነበር፣ እሱም ስልክ አልሰራም ብሎኛል። ያው እሷን ማለት ነው። ለምን ደወልክ? አስፈላጊ ነው እሱ ጋር መደወል አይ ነው ለእናንተ የሆነ አንድ ለሁለታችን በውስጥ ሰው መሰረት አንድ ሰርፕራይዝ ይኖራቸዋል። ምን ልታደርግልኝ? ኪያ ምንድን ነው ተናደድሽብኝ? አለ አይ አልተናደድኩ። በአንተ ምን አድርገኝ አንተ? አይ ነው ትንሽ ስላረፈርኩብሽ ትንሽ ፊትሽ ምን ቁጥር ቁጥር አለብ ምናምን ነገር አይደለም። ምና ይቅርታ ሶፊ፣ እንጃ አላቅም ምን ውስጥ እንደገባው የማውቀው አሁን ራሱ እንደዚህ ያገኘው ራሷ ለአንተ ሰው ጉዳቴን እንዳይቀልኝ እንጂ ማለት ስለምን ነው? አንዳንድ ጊዜ የማያስፈልጉ ሰዎችን ከህይወት ስታስወጣ ነው ሰላም የምትሆነው መሰለኝ። ቆይ ኪያ እንዴ ተረጋጊ። ምንድን ነው አልገባኝም። አይ ስለምን ምን ጮኩኝ እንዴ? ተረጋግቼ እኮ ነው ያወራ ያለሁት እኮ። አይ ነው ግራ ገባሽኝ። ግን አሁን የመጣሁት ምናምን እኔ ትንሽ ኮስተር ስትይብኝ እኮ ስላረፈርኩ ምናምን ስለኝ ነበር። ኧረ ስላረፈድክ አኑ ገና ነው። ኧረ ምን ይሆናልስ? አይ ምንድን ነው ችግር አለ? አይ ምን ሊሆን ይችላል? እሱ ምን ይሆናል? እሱ ያንን ህይወት ከመበጥበጥ ውጭ እሱ መልአክ መስሎ መታየት ሰውን ሰይጣን ከማድረግ ውጭ እኮ ምንም ሁሌም ሰላም ነው። እሱ ምንድን ነው ግራ እያጋባሽ ነው። ስትክልና ተወሪ እንዲ እንዴት ነው እያወራ ያለው? ታሁ አይ አይደለም። እሺ ምንድን ነው የተፈጠረ ችግር? ኖ አይደለም። ኪዩ እንትን እያልሽብኝ ነው። ምንድን ነው የተፈጠረ ነገር አለ? የተፈጠረ ነገር አለ? እኔ እኮ ብዙ ጊዜ ስለ ሴት ስለሆንኩኝ ገበና የሚባል ነገር አለ። መደበቅ ሊኖርብኝ የሚችል ጉዳይ አለ። ግን ደበቅኩ አልቻልኩም። ምንድን ነው የተፈጠረው ነገር? በቃ አስጠላኝ። አሁን እሱ አይኑ ራሱ ማየት ያስጠላል። ከማን ጋር? በቃ አንገሸብሽ። እሱም ይቅርታ አድርግልኝ። አንተ ራስህ በቃ እንጃ አላውቅም፣ ማይሆን ነገር ውስጥ ነው የከተትከኝ። አላውቅም ማይሆን ነገር ውስጥ ምን አድርጎልህ ይሁን አላውቅም፣ ምን ብሎህ እንደሆነ አላውቅም፣ በምን ገዝቶ እንደሆነ ያገባሽ። ስለምንድን ነው ይሄ ያወራለሽ? ቆይ ምንድን ነው የተፈጠረው? የተፈጠረው ነገር ነው አትነግሪኝ? ነገር እየገባኝ እኮ ነው ያለው። ምንድን ነው የተፈጠረው? እየነገርኩ ነው። እሺ ምንድን ነው? እሺ ግራ ገባችኝ እኮ። አውርቶኛል ትላንትም ምናምን። ምን ብሎ አወራ እንዴ? አይ የምርሽ ነው እኮ። ምን ብሎ አወራ? ወደ መቶ አካባቢ ራሱ እንዴት ነው ስኪያ ምናምን ስለው ወደ መቶ አካባቢ ተገናኝተናል ራሱ ምናምን ብሎኛል። ማለት ሰላም እንደሆናችሁ ነው የሚያውቀው። ሰላም እሱ ነው ሰላም። እኔ እኮ ነኝ ሰላም ያጣሁት።
ሱማ ሰላም ነው። ምን አለሙን ይቀጫል? ምን ይሆናል? ያገናኝ እሺ፣ ምንድነው የተፈጠረው? ችግር እሺ፣ ይሄ ነው በእኔ ይቀጫው። ሰላማዊ ሰው ነው። ሰው ነው መጥፎ ሰው። ሰው ነው ገንዘብ ወዳዱ ሰው። በሱ ዙሪያ ያሉ ሰዎች በዳይ ናቸው፣ ተኩላ ናቸው። እሱ ነው በጉ። እንደዛ ነው ነገሩ። ግራ አጋባሽ። እንዴ ምንድነው? አይ ግን ይቅርታ አድርግልኝና ሶፊ፣ አንተ እንጃ ምን አድርጎልህ ነው እንደዚህ አይነት ነገር ውስጥ ነው የከተትከኝ? ሰላም የነበርኩትን ሰው አፈላልገ ፈላልገ እንደዚህ ገሃነም ውስጥ የከተትከኝ ለምንድን ነው? እኔ ምን አረ በስመ አብ ምን ባደርገው? ቆይ ምንድነው? ቆይ አሁን እኮ እሺ፣ ግልጽ አድርግልኝ። ምንድነው የተፈጠረው? ብዙ ነገር ነው የተፈጠረው። እሺ ይሄን በይኝ። እንዴ ተላንት ሰላም አልነበረች እንዴ? ተጠበቅኩት አይደለም ባህሪ። ምን አደረገሽ? ምን ሰላም አይደለም ለሰውየው። በቃ ሰላም አይደለም። እሺ እኔ አሁን እኮ ትዩ እሺ፣ እሺ በሱ በኩል ይቅርታ አልጠይቅሽ እና የተፈጠረውን ነገር ለማለት ነው። በሱ በኩል ይቅርታ አልጠይቅሽ እያልከኝ ነው ሶፊ? እስካሁን ድረስ አንተ ይቅርታ አልጠይቅሽ በሱ በኩል? እሺ እኔ አሁን እኮ እሺ፣ ምን ነው የተፈጠረው? ህይወቴ ቁልቁል የከተትከው ለምንድን ነው? አንተ በሱ በኩል ይቅርታ የምትጠይቀኝ? የሰውን ሁሉ ይቅርታ እየመጣ አንተ ነው እንዴ ለሰው ይቅርታ የምትጠይቀው? አይደለም የተናደድሽ ሰው ነው እንጂ የሰውን ይቅርታ የሚጠይቀው አንተ አይደለም። አንተ ራሱን ለራስ ጥፋት አለብህ። የራስህ ይቅርታ ይቀድማል መጀመሪያ። የሰው ይቅርታ አይደለም መቅደም ያለበት። በሱ በኩል ይቅርታ፣ በሱ በኩል ይቅርታ እያልከው ነው። ይቅርታ ማለት የማይችል ከንዘላል ሰው ጋር ያገናኘኝ የሰው ይቅርታ የሰው ይቅርታ ሲጀምር አንተ ለምንድን ነው ለሰው ይቅርታ የምጠይቀው? ኧረ ዝም በል። ለባለጌውም ለጨዋውም አይደለም ይቅርታ የሚጠይቀው ቢገባ ሲጀምር። ልም ማና አንተ የትኛው ቦታና ስልጣን ኖሮ ነው ለሰው ይቅርታ የምጠይቀው? አንተ አሁን ኪዩ ምን ያም ግራ ኪዩ አትበለኝ፣ ስሜ ኪያ ነው። እሺ ኪያ፣ እሺ ምንድን ነው? እሺ አላ ድምፅ የመጣሁበትን ነገር እኔ አሁን ግራ እያጋባሽ ነው። እኔ የመጣኸው ለምንድን ነው የመጣኸው? ዛሬም ደግሞ የሆነ ነገር ተፈጠረ ምናምን ነገር ብለን ትልትል ነው። ምን አይነት ሰው ነህ ግን አንተ? ምንድን ነህ? እኔ እንጃ ግራ ገባኝ የእውነት። ቆይ እኔ አሁን እኮ እያልኩሽ ያለሁት ቆይ እንትን እየተባበ ነው የተደማመጥን አይደለ? በዛ ላይ እሺ ቆይ አዳምጥ። ካሜራው ላጥፋልሽ? አታጥፋው። ሰውማ ጉድህን ሊያውቅ ይገባል። ስለምን ጉድ ነው የምናወራው እንዴ? ስላለ ጉድ ነው። እሺ እሺ፣ ችግር የለም። ሻላጠፈው ሰው ደፍሮ እንደኔ እንጃ ስንት ሰታው ነው ምን ያህል ብሰጠው ነው ይሄን ያህል እንደዚህ ፊልመኛ ይሆንልክ? እሱ ማለት ምን ስለምን ነው ያለሽ? ምን ታረግለት ነው ይሄን ያህል ባለጌ ስድ የሆነን ሰው ጨዋ አድርጎ ለመምጣት ያስቻለ? አይ አንተ የማታውቀው ነገር አትግባ። አይደለም ቆይ እኔ እሺ እኔ እሺ ችግር ይቅርታ አድርጉልኝ። የእናንተ ግሩፖች ሲጀመር በማታውቁት ነገር ትገባላችሁ። ለባለጌውም ለጨዋውም ይቅርታ ትላላችሁ። ከዛ ያ ነገር ተሸፋፍኖ ያልፋል። መልሶ ግን ያው የኛኛው ላይ ይቀራል። እኛው ላይ ይቀራል ነገር ምናልባት ያጋጠማት ነገር እንዴት እንደዚህ ጻድቅ ለመምሰል ሞከረ። ጻድቅ እየማ ልክ ነሽ ማለት እኔ ጻድቅ እየመሰልኩ አይደለም። ልክ ነኝ ልክ ነሽ ምናምን ብለህ ለማግባባት ምንም ነገር አትሞክር። እሺ ቆይ ጻድቅ እየመሰልክ ነው በጣም። ቆይ ወይ አጥፎ ቆይ እንዴሽ ወይ ረጋ ብለህ ይጠፋል። ያንተ ጉድጉድ ሲሆን ነው መጥፋት ያለበት። ምን ነው እንደዛ አመት ስለምን አልነበር ስንት ጊዜ ስለምን አልነበር አጥፋ አጥፋ እያልኩት ስንት ጊዜ አምን ነው ዛሬ ታጠፋው? እንዳታጠፋው። ቆይ እሺ፣ ችግር የለውም ካሜራው እንዳታጠፋው። እሺ ምንድን ነው እሺ? ማለት ምንድን ነው ግልጽ ነው ታደርግ ይለም። ግራ አጋባሽኝ እኮ። እኔ ምንም አልተከፈለኝም ማለት ምንድን ነው የምከፍለውስ? ለምንድን ነው የሚተውንልኝስ? እንዴ ምን ማለት ነው? ምን ይሄ? እሺ እሺ፣ ለምንድን ነው ያገናኘኝ? ምንድን ነው የተፈጠረው? በቃ የማይሆን ሰው ነው። እሺ በምን ምን እቺ ባለጌ ሰካራም ሴሰኛ የቱን ልዘርዝርልኝ? ስለማ ይመረሽ ነው እንዴ? ካኑ እቺ ደሞ አኑ ይለዋል የሰው ከይሲ ነውስ? ግራ ያጋባሽ ነው። እኔ የሆነ ያላገጥሽብኝም እየመሰለኝ ነው። ምንድን ነው የተፈጠሩ? ከሽ አላጋጭ አይደለሁም ታውቀኛለህ አይደል? እኔም እኮ ግራ ያገባኝ ታውቀኝ ድረስ እኔ አላጋጭም ለቀድም ጊዜ ያለኝ ሰው አይደለሁም። እሺ ቆይ አሁን እኮ ግራ ያገባኝ። እሺ አላጋጭሽን እምጣ እኔ ስን ጊዜ ልረጋጋ? ታውኝ ስላችሁ መቼ ያረጋግተኝ ታውቃለህ? እሺ አይ ቆይ ነው የምረጋጋት ነው እኔን አረጋግተኝ ታውቃለህ? አይደለም ቆይ ነባ ቆይ አይ ቆይ ወድቄ እንኳን መሬት ላይ ስሳፈፍ እኮ የቀረስከኝ ሰው ነህ። ቆይ አንዴ ለሱ ይቅርታ ጠይቀና ዛሬ ቁጭ ብለን ስናወራ ነው እንዴ የሚዘጋው? የእሱ ጉር ሊወጣ ሲል ነው የሚዘጋው? እንዘጋው ካሜራ እንዘጋው። እሺ ቀይ እሺ የራሴ የራሳችሁ ይህንን ልታጠፉ ትችላላችሁ። አላውቅም። አናጠፋውም፣ እንለቀዋለን። አላጠፋውም። እኔ ሌላ እንትን አላጠፋም። ቆይ አላጠፋውም፣ አላጠፋውም። ለምንድን ነው የማጠፋው? ሲጀምር የሰራው ስህተትም ከሆነ እለቀዋለሁ፣ ችግር የለውም። ግን ምንድን ነው የተፈጠረው? አንተ ራስህ ቆንጆ ተዋናይ እውነት። በስመ አብ ምንድን ነው እሺ? ኦዲዮር ነበር ካስት ሊያደርግ የሚገባው አንተ የኢትዮጵያ እንትን አይደለም የሰደፊ ነው። ምንድን ነው የተፈጠረው? ማን ያልሰደ? ባለጌ አይደለሁ፣ ባለጌ አይደለሁም። እኔ ሰው የምሰደው በስልክ ደህና ነበረ ስታወሪ። ምንድን ነው የተፈጠረው? እሺ ባለጌ ሰው ነው ሰው የሚሰድበው። እኔ ምነግርህ የሰራኸውን ነው፣ ያልሰራኸውን አልነግርህም።
ያ እንዝላለም ሲሰኛም እዛ የትም ሲልከሰከስ መጥቶ ምን ሲል መጥቶ እኔ ጋራ ሲሆነን ወድሻለሁ አፈቅርሻለሁ ሲል አዎ በላት ምናምን ነገር እያልክ ጎበዝና ጎሽ ስትለኝ ነበርከው። ጥፋት ሲያጠፋ ምን ሲል በሱ ፋንታ እኔ ይቅርታ እያልኩ ስሸፋፍን ምን እቴለም እንዴ አንተ አሁን እኔ ያልኩ ፍቅረኛ አለኝ አለኝ እንዴ ምን እንደኔ ቢሆን ደስ ይላል። ለለች እኮ እናት ናት። እሺ አሁን ክያ ምን አለ መሰለሽ፣ ቆይ እኔ ለመረጋጋት እየሞከርኩ ነው፣ ግን ደግሞ አረብ ብትብድስ ልክም እየሄድሽ አይደለም። ልክ ምን ያልሽ ነው? ወደ ራስህ ተመለስክ፣ ወደ ከትዋና ወጣህና ልክ አይደለሽም። ለመረጋጋት እየሞከርኩ ነው። ልደበድበኝ ነው? አይደለም። ቆይ እሺ አሁን እሺ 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 ቆይ ምን የምናደርግ ነው የምትይኝ? አረ ሳትረጋጋ ስቀርኩ እንደዚህ የምትሆነው? አይደለም፣ ስለመረጋጋት አይደለም። አንደኛ ምንድን ነው የተፈጠረው? በስርዓት እኮ እያወራሽኝ አይደለም። ሶ እኔ የመጣሁበት ነገር አለ። በቃ እሱ ስልክ አነሳ፣ ስልኩ አይሰራም። እንደኔ በስርዓት ማውራት ማለት ቁጭ ብሎ ማውራት፣ ከዚህ በላይ እየተደባደብኩ ዱላ ይዤ ምናምን ነገር አለም እያወራ ያለሁት አይደለ? አላስፈላጊ ቃልም እያወጣ ነው። አንተ አታውቅም ሲጀመር። ወይ ለነገሩ አንተም አብረው ቀራሹ ነው እየተከተልክ ፊልሙን እንትን የምትለው አይደለ እንዴ? አሁን እኮ ንዴት ስር እየከተልሽ ነው ማለት እየተግባባን አይደለም። ምን አለ መሰለሽ ሲጋራ ለምን አጣበቅኝ? ከዛ ደግሞ እኮ ውሸቱን ደብቀህለት አንተ ጻድቅ መስሎ እሱ ጻድቅ መስሎ፣ ግን ውስጣችሁ መርዝ ነው መርዝ። እሺ ወይ ስትረጋጊ እንመለስ፣ ወይም ደግሞ እኔ ግራ እየገባኝ ነው። እሺ ምን አደርግ ነው እንዴ? ሳልረጋጋ አይደል እንዴ እዛው ያለው? አንዴ በመኪና አንዴ በምን መንገዴን ሁሉ ስቀይር እየተናገርኩ። እሺ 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 እሺ። አሁን እኮ እኔ እኮ ግራ እያጋባሽ ነው ያለሽው። ምንድን ተፈጠረ? ምንድን ተፈጠረ? ከዚህ በላይ ምን ይፈጠር? ምን ሆንሽ? እኔ እኮ አሁን እኮ ግራ ገባሽ። ትላንትና ሰላም ነው፣ ምን ሆነሽ ነው እኮ እንደሪ ነው ሰው ነው ምንድን ነው ብላይ አስተዋወቀኝ። ሰው ዘላል ባለጌ ነው። ምን አድርጎ ሲያል ያማገጠብኝ አገኘሁትኝ። የት? እንዴት? መቼ ቤተክርስቲያን አይደለም እየማገጥ የሚያገኝ የት ይለኛል? አሁን በስርዓት እሺ እሺ። የት ይለኛል እንዴ? ካንተም ብሶ ደም የት ይለኛል? የት ሊሆን ነው ይችላል? እንደዚያ ነገር ሊያደርግ የሚችል የት ነው? እኔ አሁን የሚያደርግ ሰው አይደለም። ማን ያውቀዋለሁ እኮ። ቆይ ቆይ። እሺ እሺ። የት ነው የምታውቀው? አንዴ ለምን ብስራት አጣው? አይ እንደነገርከኝ ከሆነ እኮ መንገድ ላይ ተገናኝታችሁ ምናምን ነገር እንትን እንዳላችሁ ነው አይደል? ማቀው አይደለም። እኔ እኮ ምን አለ መሰለሽ፣ እርግጥ ነው በግል አውቀዋለሁ። ከዚህ በፊትም እንደማውቀው ቪዲዮውን ካየሽው በግል ስለምታውቁ ነው አንድ ላይ ሸረው ናችሁ እኔ ላይ የጉብ ያላችሁት። አይ አይደለ፣ በግል የሚያውቀውን ሰው ነው እንትን የሚለው። ለነገሩ ዘመድ ምን ምን ይችላል እኮ ይታወቅ። እኔ አሁን ስለሱ አይደለም አሁን እያልኩሽ ያለሁት። እኔ እኮ ምን ያለ እኔ አልችካለብኝ። ለምን ችካለብኝ ነው ግን? ወንዶች አንድ አይነቶች። እኔ ደግሞ ደህና ሰው መስለኝ ነበር፣ ግን ደግሞ ኮሜንት አድርጉላት አጽናናት ምናምን። አይ ቆይ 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 ተረጋጋ። ካሜራውን አትፈልኝ ብዬ ዘላለሜን እስካሁን ድረስ ጠይቀ ለምን አላጠፋሁም? ዛሬ ልክ እሱ ሲነካብ ነው የምታጠፋው? አይደለም ስለመነካት አይደለም። ስትነካ ሴት እህትህ የምትሆን ሰው ስትነካብ እንደዚህ ብታረግ ነበር? ምክንያት ያጋባሽ ነው። እሺ ይቅርታ እንጠይቃለን። እኔ ምን እንደተፈጠረ አላውቅም። ሙር ወይም እሱ ጋር ላውራና ራስህን ችለህ ይቅርታ በል አንተ። እሺ የሁለቱንም ሰው የሁለት ሰው ሶስት ሰው ይቅርታ አንድ ላይ እየጠየቅህ ነው የሰውን ህይወት የምታመሰቃቅለው። ቢገባክ የእሱን ይቅርታ ቢ አፍ የለም እንዴ እሱ ይቅርታ ማይለው ሲጀመር ዘላል ነው። ቢራና ሲጋራ በነካፉ እንዴት አድርጎ ይቅርታ ይለው? አረ እንደ ምንድን እያወራሽ ያለ ስለማን ነው የምታወሪው? ስለአኑ እንዴ እኔ እራሱ እኮ በግል እኮ አውቀዋለሁ እኮ እያልኩሽ እኮ ነው ያለው። በደምብ እኮ ስለምታውቀው እኮ ነው እየነገርኩ ያለሁት አይደል እንዴ? አሁን ግን እሱ ስለዛ አይታወቀብን ብለህ ነው? አይታወቀብን እያልኩ እየደነገጥኩ ያለሁ ምን እያወራሽ እያልኩ ያለሁት? እሺ እሺ እሺ፣ ይቅርታ። እሺ እኔ ይቅርታ ጠይቅሻለሁ። ሶ ምንድን ነው እሺ የተፈጠረው ነገር በግልጽ እንዴት ነው አንቺ ነው እሺ? ከዚህ በላይ ምንድን ነው ምንድን ነው እሺ ምንድን ነው እሺ የተፈጠረው? እንዴት ተፈጠረ? እሺ አስረጅኝ። እሺ የተፈጠረው ነገር በቃ ልጁ የሚሆን ሰው አይደለም። እሺ ምን አግኝተሽ ነው? ሰምተሽ ከሆነ አሁን ኦልሬዲ ስለተረጋጋ ባይኔ በብረቱ ላይ አየሁትኝ እንዴ ትናንትናማታናዊት ክለብ ነበር ሄጄ ነበር። አይገርምም? ተናድጄ በጣም ሙስ ራሷ ናቱን ፈክቼለት ያለው ሂድና ወይ ጁስ ወይ ነገር ደስ ሄደ ጠይቀው። ልምድ አይደለ የሆነ ሰው ስታመም ሄደው መጠየቅ እየዞሩ ሂድና ጠይቀው። እኔ ወይ እሱን ላግኘውና ያለውን ነገር እኔ ምንም ገር ፈንክቶላል። ፈንክቸዋለሁ። ሂድና አግኘው። አጥሚትም የሆን ሙቅ ይዘለት ሂድ። በደንብ ጠግነውና ድጋሜ ሌላ ሲቀይርለት መቼ መቀየር ግራ። እሺ ይቅርታ። እሺ እኔ ምን እንደምልሽ አላውቅም። ብቻ እሺ እሺ እሱ ላናግረው እና አሁን እያልሽኝ ያለው ነገር ሙሉ ግራ እያጋባኝ ነው ያለው። እሺ ለሱ ይቅርታ ጠይቅሻለሁ። እንደዚህ አይነት ነገር ውስጥ ከተቸሽ ከሆነ ይቅርታ ጠይቅሻለሁ። እሺ ምንም እየሸሸሁ አይደለም። ምንም የሚያሸሽ ነገር የለም። ምንድነው? እሺ አሁን ቆይ፣ የፈለግሽው ምንድነው? እሺ ምንድነው የምትይኝ? ምን ፈልግሽ ነው? ነገርኩሽ።
እሺ ምን ላድርግ? እዚህ በላይ ምን ልንገር? ምን ልንገር? እኮ እኔ አሁን እያልኩኝ አይዞሽ ማለት ሲገባ እሱን ላግኘው አልከኝ። እኔ እንደዚህ ሆኛለሁ እንደዚህ ሆኛለሁ እንደዚህ ሆኛለሁ እያልኩ እሺ ይቅርታ አይዞሽ። እኔ እንትን ከማለት በፊት አንተ ወደ እሱ ሄድክ። ለነገሩ ልክ ነህ፣ ዘመድ ሊሆን ይችላል። ምን ይታወቃል? ይቅርታ አይዞሽ። እሺ እንደዛ ከሆነ ይቅርታ። እኔ አሁን በእንደሱ ሁኔታ ወይ እንድታዩ አይደለም እንዴ? ላንቺ ያለውን ነገር አውቀዋለሁ። እኔ በራሴ ደግሞ በደንብ ነው የማውቀው። እና አሁን እያልሽኝ ያለሽው ነገር ሙሉ ሌላ ነገር ነው። ለጥቅም የሚቀርብ ሰው እንደሆነማ ሳመረ ታውቀዋለህ። ኖ አይደለም እያልሽኝ ያለሽው ሜቢ ወሬን ከሆነ ብዬ ነበር። ራሴ አግኝቻለሁ አልሽኝ እንዴ? በወሬ ማምን ሰው አይደል? ታገኛለህ እኮ አይደል እንዴ? እኮ እሺ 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 እሺ። አሁን እኔ ይቅርታ ጠይቅሻለሁ። እንደዛ በአይኔ በብረቱ ስለማምን መሰለኝ በአይኔ በብረቱ ማየውን ነገር እንደስክሪን እንደዛ ተፈጥሮ ወይስ እኔም በየቦታው እየሄድኩ ካሜራ እያያዝኩኝ እንደዚህ እቺን ቺክ ይዟል ያቺኛዋን ትቷታል እያልኩኝ ማለት እሺ። እንዴ አዳምጪኝ። እሺ አይደል? እኔ የሰው ጉዳይ አላውጣ እንዴ? እንዴ አዳምጪኝ። እሺ የሰው ጉዳይ ቶሎ አላውጣ ራሴ ለመወደድ ብዬ ሰውን ነገር አላውጣም። ቀድሜ ና ና ነበር አንድ ይቅርታ በጣም ሶ ተናደር ግዴ ፍራንክ ነው የሆነት የምር ፍራንክ ትሰራ አይደለ? ኧረ ካሜራ ማን አስረዳልኝ? ትሰራ አይደለ እንዴ? እኔም እኮ ይልመድብኝ ብዬ ነው። አልሆነልኝም እንዴ? አይ አላዘንኩብሽም። ማለት እሺ አሪፍ ነው። ማለት አስረነገጽኝ እኮ ኪያ። ምን አይነት ፍራንክ ነው? ማንም ምን የለበት ማለት ስለ በራሴ እኮ ነው የሰራሁት። በሰው ብሰራ እኮ ይደብራል ብዬ አሁን እኮ ነገር እሺ ምናምን ነገር ብለኝ ነው። አንድ ላይ ከሰራ ነው ተነጋግረው ነው ይላል ብለኝ ነው እኮ እሱ። እሺ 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 ችግር የለውም። እየሳከም ብለ የተናገድክም ነው ገብቶኛል። ግን የእውነት አሁኑን ማናገር ደስፈራ ነው። ብቻዬን በሆን ኖሮ አይ አስደነገጥኝም። አስደነገጥኝ ማለት አውቀዋለሁ። በዚህ ልክ ደግሞ አይደለም። ማታ ደህና እንደሆናችሁ ነው ሰርፕራይዝ ላደርጋችሁ ምናምን ነበረ። ስልክ አልጠራም ምናምን ሲለኝ ነው አንቺን ላገኝ ያሰብኩት። እና ተነጋግረን ነው የእውነት እሺ እሺ ችግር የለውም። አይ ነይ ቁጭ አይ የምር አስደበርኩ። አላስደብርሽኝም ነው። አይ ትንሽ ደንግጬ ነበር። እና ደግሞ መሀል መሀል ላይ ደግሞ ጠብቄዋለሁ ታውቃለህ። ፍራንክም መስሎኛል። አይ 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 እንትን ነው። እሺ እሺ እንትን ነው። ይሄ እየታገልኩ ነው ታውቂያለሽ። ማጋነንም አልፈለኩም እና በጣም ተናድጃለሁ። ችግር የለውም። ተሳክቶልኛል እኮ ደስ ብሎኛል መሳካቱ። ግን ደግሞ እንትን እንድትል አልፈልግም። አረ ችግር የለውም። እሺ እንዴት ነሽ? አይ ነው ይሄን ሰው የምሬን ነው እንትን ነው። እሺ ችግር የለውም። ተናገርኩ። አይ ኑ እኔንማ አይደለም ማለት ትንሽ እያካበድኩት ቆይ አቋርጠው ራሱ ነው እንዲህ በይ እንዲህ በይ እንዲህ እንዲህ ካላልሽ አያምነኝ አምንሽ ምናምን ነገር ስላለኝ እንደዚህ አይነት ቃላቶች ይጠቀሙ። እሺ ችግር የለውም። እንዴት ነሽ? ይቅርታ የእውነት እሺ፣ ይቅርታ ችግር የለውም። በቃ እሺ፣ ችግር የለውም። የእውነት ችግር የለውም። ምን እንደምልሽ አላውቅም፣ ብቻ ግን የሆነ አለ አይደለ፣ በጣም ተናድጄ ነበር። አሁንም አልወጣሁም። የሆነ ድብልቅልቅ ያለ ስሜት ነው እና የእውነት ፍራንክ ነው። ማርያምን ምንም የታሰበበት አይደለም፣ ፍራንክ ነው። ኖርማል ፍራንክ እናድርገው ምናምን ነገር ሲያደርጉ ምናምን ነገር ስላየን እንደዛ ልናደርግ ሁለታችን አንድ ላይ ብናደርግ እንትን አጣን፣ አይዲያ አጣን። ሁለታችንም ከሆነን ማን ማንን ሊወቅስ ነው በምን እንትን ልንል ነው ብዬ በቃ አኑ እኔን እንደዚህ እንደዚህ በይ ብሎ ምናምን እሱ ቀረ። አውቆ ነው ስልኩን የዘጋበው። እንገናኝ አይመቸኝ ምናምን ነገር ነው፣ ከዛ ስልኩን የዘጋበው አውቆ ነው። ተነጋግረን ሶፊ ኔ ለናደ ችግር የለም። አታንድርግ። እሺ ይቅርታ። ችግር የለውም። እንደ ፍራንክ ኖርማል ነገር ነው። ለምደነዋል ግን ያው አልጠበቅኩም። ማለት ቅርብ ጊዜ ነው የታረቃችሁት እና እንደዚህ እንደዚህ ግን ትላንት ደግሞ ማው ደህናም ነበራችሁ። ትላንትና ግራ የሚያጋባ ነገር ነው። ራውንም ደህና ነው ወይስ? ችግር የለውም። እሺ ሳክቶልኛል ግን ውጥጥ ነው ያደረግኝ። ማለት አልችልም። ቶሎ የምናደድ አይነት ሰው አይደለሁም። ካሜራማንም ይቅርታ በጣም
ፍራንክ ነው። አንተንም ፍራንክ አድርጌያለሁ። ስለዚህ ሁለታችንም ፍራንክ ያለው ችግር የለውም። እሺ ተደርገናል፣ ፍራንክ አምነናል። ተመልካቾቼ የእውነት ይቅርታ ይልናልን ካለ አይደለም። እኔ አልጠበቅኩም እና ትንሽ ተናድጄ ነው እንጂ ፍራንክ ደስ የሚል ነገር ነው። ደስ የሚል ነገር ነው። እኔም ደስ ነው የሚል ነገር መስሎኝ ነበር። አይደለም መሀል መሀል ላይ እየመጣልኝ ነበር። በቃ ይሄ ፕራንክ እያደረገችኝ ነው። ይሁን ታይም ላይ ደግሞ እኔንም ደግሞ በደንብ ስትነካኝ ደግሞ ፕራንክም አልመሰለኝም እና እየጠበቅኩ ነበር። ፈገግ እያለች ስትመጣ በቃ አወቅኩኝ። ሶፊ ሶፊ እያለች ፈገግ ስትል በቃ ገባኝ። ከአንዳንድ ነው የገባኝ። እና ለማንኛውም ደስ ይላለች። በጣም አሪፍ እንግዲህ ተመልካቾች፣ እኔ የመጣሁበትንም ሰርፕራይዝ ሙሉ ግራ አጋባችኝ። ይቅርታ ግን በጣም ፈልገን ነበር። እሺ ወደ ጉዳይ ልግ። ይቅርታ እንቶ ለምን ከመጣሁማ ደግሞ እንትን እንድትል አረኛ ለመልካም ነው የመጣ ነው ምናምን አስመሳይ ምናምን አለ። እንደ መሰለ እንትን ብያለሁ፣ ተናድጃለሁም። ግን ደግሞ የሆነ እውነት አካላት ደግሞ መስማትን ፈልጌያለሁ። የተናገረችኝ የነበረው ነገር የሌለ ነገር እየለጠፈችበት ተናድጃለሁ። ግን መጨረሻውን ማየት ፈልጋለሁ። ኤኒዌይስ ተመልካቻችን ይሄን ይመስል ነበር። አሪፍ ነች፣ በእውነት አሪፍ ነች፣ በእውነት በጣም አሪፍ ነች። ተዋናይ ነው አለች። እሺ በጣም ጥሩ። እንግዲህ ይቅር በለኝ ያልኩኝ ነው የእውነት የሚለው በጣም ይቅርታ። አረ ብዙ ብዙ አማርኛ ትጠቅማለች ተመልካቾች። ከትከት አድርገን እናወጣዋለን በደንብ ነው ያልተፈጠረችን። ለማንኛውም አይ ደስ ይላል። አሪፍ ላይ ነው ያለሽ። አሪፍ ነው፣ ደስ ይላል። እንደዚህ አንዳንዴ ያስፈልጋል። አሳልኮ ስታርም እኮ እንዲህ ማድረግ ጥሩ ነው እንዴ? አረ ጎበዝ ነሽ። ጥንብቅ ሴ ነው ወጣሽ። በጣም አሪፍ እንግዲህ ተመልካቾች። እንግዲህ ያው እሷ ጋር ከመጣሁ በኋላ የምነግራችሁ ነገር አለ ብያችሁ ነበር። ያው እንግዲህ በአብዛኛዎቻቸው ጥያቄ መሰረት ደግሞ አሁን ደግሞ ጭራሽ ደግሞ ማችም ያደርጋል ተመልካቾች። አሪፍ አሪፍ ነገር ይዘውላችሁ ይቀርባሉ ማለት ነው። በዚህ አጋጣሚ ያየው ነበር ደግሞ የተለያዩ ሰዎች ደግሞ በአካል የማውቃቸው ሰዎች አሉ። እንደዚህም ደግሞ ሚዲያ ላይ በደንብ የሚያውቁኝ ሰዎች አሉ። የመጣሁበትን ነው የምልሽ፣ የመጣሁበትን ጉዳይ የነገርኩሽ። ውጭ ሊንክ ከፕራንክ እና አብዛኛው ኮሜንትም እያየው ነበር። ብዙ ሰው ከዩቱብ ከፍትላቸው ዩቱብ ከፍትላቸው ምናምን ብሎ አሉ። እና ምን ታስቢያለሽ ማለት ማለት ዩቲዩብ ላይ ሁለታችሁም እናንተን ያው እንግዲህ ማየት የሚፈልግ ሰዎች እንዳዩ ከሆነ በጣም ብዙ ሰው አለ እና እኔም አንድ የማስበው ነገር አለ። እንደዚሁም ደግሞ እናንተ ጋር ደግሞ ፈቃደኝነታችሁን አንድ ላይ ጠይቃችሁ ብዬ ነበር ያሰብኩት። ኦልሬዲ ግን ከዛሬ ውጭ ምናምን ላይ መቼ ምናምን ስለሚችል ዛሬ ግዴታ መሆን አለበት እንጂ ሁለታችሁ እንድትኖሩ ብዬ ነበር። እሱም ስልኩን አጠፋብኝ። ሆን ብላችሁ ነው? እሺ ይሁን። ኤኒዌይስ አብዛኛው ሰዎች ዩቲዩብ ይከፈትላቸው ምናምን ያለው በጣም ስለወደዷቸው ዩቲዩብ ብትሰሩ ብትንቀሳቀሱ፣ እንደዚሁም ደግሞ ያው ከብዙ ጊዜ በኋላ ከብዙ ልፋት በኋላ አብራችሁ ስለተገናኛችሁ የሆነ የሆነ የምትሳለፉትን ነገር ያው እንደዚህም ፕራንክም እየተጫወታችሁም ቢሆን ሌላም ሌላም ነገር እያደረጋችሁ ተመልካቾቻችን ጋር እንግዲህ ብዙ ነገር ማስተማር የምትችሉት ነገር ካለ በዛው ታስተምራችሁ። እንደዚሁም ደግሞ አንድ የራስ ቻናል አለ። አንድ ቻናል አለ። ያንተን ቻናል ነው ጭራሽ የምትሰጠኝ? አንድ ቻናል ነው ራትሩ ትልቁ ነው ሰጠሽ። አይ ከዚህ በፊት የምንሰራበት የነበረ ቻናል አለ። ወደ 10 ሺህ ወደ 9 ሺህ አካባቢ ሰብስክራይብ ነው ያለው። ሶ ጀምር ነገር አይ ቆይ እያዳመጥከኝ አይደለም። እሺ ቆይ እኔ ልጨርስና አንቺን አዳምጥሻለሁ። አይ እያረክ ያለው ነገር አንደኛ ነገር ማለት ነው ሶሻል ሚዲያ ይሄን ያህል እኔ ጊዜ እንትን ያለኝ አይነት ሰው ነው። ደስ የሚላችሁ ታይም ላይ በቃ እርስ በርስ ኢንጆይ የምታደርጉበትን ሞመንት ወይም የሳለፋችሁትም ያሁን የተለያዩ ጥያቄዎች የሚነሱ አሉ ምናምን እነሱ መመለስ ሊሆን ይችላሉ። ሶ የራሳችሁን ላይፍ ያለፋችሁትን ነገር የምታስተላለፉበት፣ እንደዚሁም ደግሞ ኢንተርቴን ደግሞ እየተዝናናችሁም ደግሞ ተዝናኑበት፣ እንደዚሁም ደግሞ መልእክትም ነገር ካላችሁ የምታስተላለፉበት አይነት ነው የሚሆነው። ሶ አሪፍ ነው ይመስለኛል። ስላሰብክልን እናመሰግናለን በጣም የእውነት ሶፊ ግን አኑ ቢኖር ጥሩ ነበር። እሺ በይኝ። አኑ ይደስታል ብዬ ተስፋ አደርጋለሁ። የሚደብረው አይመስለኝም። ሶ እዚህ ቪዲዮ ኮሜንት ላይ መጀመሪያ ላይ ሊንካቸውን አስቀምጥላችኋለሁ። ያው ፍቃደኛ ነሽ፣ ተስማምተሻል? እሱም እርግጠኛ ነኝ ፍቃደኛ ነው የሚሆነው። ዩቱብ ይሄን ያለ ቲክቶክ ትንሽ የሆነ ትሬንድ ምናምን ሆኖ ሲመጣ ላለውኞች ነገር ግን ቲክቶክም ዩቱብም ስለሆነ እሱንም ከዚህ በፊት በሆነ አውርተን ለሚዲያ ያለው ነገር በጣም ደስ የሚል እና ፍቃደኛ እንደሆነ እሱን እኔ እርግጠኛ ነኝ። አንቺን ፍላጎት ነው ጃስቲ እግዚአብሔር ያውቃል። ግን በጣም ነው አይ አይደለም ተቀበይኝ። ስለዚህ ተመልካቾቼ የዚህ ቪዲዮ
ኮሜንት ላይ መጀመሪያ ላይ እንግዲህ እኛ ምን ሰራበት የነበረ ነበር። ከዚህ በፊት እኔ በጣም ብዙ ቪዲዮ ሰርተን ነበር። ያኔ ታግል ነበር፣ በጣም የታገልንበት ቻናል ነው። ቲም ቲዩብ ነበር። ያው ብራዘርን ማናገር ያለው እሱ ነበር። ወደ 10 ሺህ አካባቢ ሰብስክራይብ አለው። ብዙ ከሆነ እንዴት ነው ይሄንን የምቀበለህ? ሁለተኛ ነገር ነው ይለም። እኔ ብቻ እንዴት ነው እንደዚህ የምቀበለህ? እንደ አንተ ለፍተህበታል፣ ሰርተህበታል። እኛ ገና እንደ አዲስ መተን ጉብ ስንልበት እኮ ነው ቤት። ምን አለ መሰለሽ፣ ምን እፈራለሁ እኔ? ትልቅ ነገር አይደለም ያደረኩልሽ። በቃ እኔ ስፖም ለኔ ትልቅ ነገር ነው። እሺ፣ ተቀበይኝ። ይሄንን ለማምጣት እኮ ብዙ ለፍተሃል። እሺ፣ ተቀበይኝ በቃ። ስለዚህ ተቀበኛለሽ። እሺ፣ ስለዚህ ከዚህ በኋላ ምንም ቀላል ነገር ነው። አንቺ እና እሱም ተሰለፉትን ሚሞሪ ያጋጠማችሁን ነገር ምናምን ተሰለፍበት። እንደዚህም ደግሞ እርስ በርስ ፕራንክ ነው ትችል እንደ ፕራንክ ምናምን እርስ በርስ የምትዝናኑበትን ታይም ወደ ተመልካቾች በጣም ብዙ የወዳችሁ እና ብዙ ሰዎች ደግሞ ዩቲዩብ ከፈትላቸው እንደዚሁም ደግሞ ኢቭን ደውለውላ ቴሌግራም ላይ ደወሉ ሰዎች አሉ። ቴክስት አስቀምጡልኝ ሰዎች አሉ። በጣም ብዙ ሰዎች እነሱ ማየት እንፈልጋለን እያለ ስለሆነ ሁሌ እኔ ደግሞ እናንተ ጋር ደግሞ ሁሉም ሌላም ሰው ጋር ምናምን ስለሚዘው እናንተ ሁሌ ማቅረብ ስለማችል ለተመልካቾቻችን ራሳችሁ ትላችሁ በርምትምጥምና ናቸው ማለት ነው። ስለዚህ ተመልካዮቻችን እንግዲህ ቲም ቲዩብ ነበር ስሙን ቀይረውና ወደ መጣስና ያደረግላችሁና ያው እዚህ ኮሜንት መጀመሪያ ላይ ሊንኩን አስቀምጥላችኋለሁ። እየገባችሁ ሰብስክራይብ ያደረጋችሁ ሰፖርት አድርጓችሁ እንግዲህ በቅርቡ በአዲስ ቪዲዮ ይመጣሉ ባለሙሉ ተስፋ ነኝ። እንግዲህ ተመልካዮቻችን የአብዛኞቻችሁ ሰዎች ጥያቄ ተመልሶላችኋል። የአብዛኞቻችሁ ከዚህ በኋላ እንግዲህ በራሱ ቻናል ሰራሰም ይምጣ እያላችሁ የነበራችሁ እየገባችሁ ሰፖርት አድርጓቸው እንደዚሁም ሰብስክራይብ ያደረጋችሁ እነሱም በደንብ አብረቷቸው። በጣም የተለፋበት 6 ዓመት ሙሉ በጣም የተንከራተተበት ልጅ አሁን እጁ ላይ አስገብቷታል። ከዛ እንዴት ነው የሚቀጥለው ነገር ወደፊት እንዴት ነው የሚሆነውን ነገር ማየት ከፈለጋችሁ ይህን ከታች ለሚት ነው አስቀምጥላችኋለሁ። ሰብስክራይብ ያደረጋችሁ አበረታታቸው። እንግዲህ እኔ የምችለውን ያህል አድርጌያለሁ። ከዚህ በኋላ ደግሞ ረሃችሁ ትበረታለች። ችግር የለም። እንግዲህ ጠብቁ፣ ብድሬን እመልሳለሁ። ብድሩን ያልመለሰ ወንድ ምንድን ነው አይወለድ አይወለድ። ስለዚህ ብድሩን ያልመለሰ ወንድ አይወለድ ነው የሚባለው። እንግዲህ ኪዩ ሰርተሽልኛል፣ በጣም አመሰግናለሁ። እንግዲህ ተመልካች አስጠፋችብኝ እኮ። ኤኒዌይስ ግን አሪፍ ነበር። ብርም እንትን ብለሻል። እኔ የምደረግ አይነት ሰው አይደለሁም፣ ግን እንደምንም አድርገሽኛል። ማለት ከዚህ በፊትም ብዙ ሞክሮ መቃቸው ሰዎች ራሱ መጥተው ምናምን አይ በቃ ይሄ ከአንተ ጋር አያዋጣ ምናምን ምናምን ብሎ ቪዲዮን ራሱ ያለቀቁ ሰዎች አሉ። እነቃለሁ እና አሁንም እኮ 50-50 ነበር የነበረው። የኔ ወይስ አሸንፈሽኛል። ለማንኛውም ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም እንደዚህ በማረ መልኩ እና በሚያስጠላ የማረ መልኩ አይባልም የሚያስጠላ ነው እንደዚህ አብቅቷል። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ይችላል ቤተሰብ መሆን ትችላላችሁ። እንግዲህ ለዛሬ ፕሮግራም እዚህ ላይ እናበቃለን። ኮሜንት ላይ እየገባችሁ የእነሱን ቻናል አዲሱ ቻናላችሁን እየሰጥቻችኋለሁ እየገባችሁ ሰብስክራይብ ያደረጋችሁ አበረታታችሁ በጣም ነው የምታማመኑባችሁ። እንደውም 10 ሺህ ነው ስንት ያስገቡት ስንት ያስገቡላችሁ 20 ታደርጉላችሁ እዚህ ሁላችሁም ቪዲዮን እያቆማችሁ ትገቡና ሊንኩን እየነካችሁ ልክ ታች ለኮሜንቱ ላይ መጀመሪያ ለኮሜንቱ ስር ግቡና የመጀመሪያው ሊንኩን ፒን ማደርግላችሁ የእነሱ ዩቲዩብ ቻናል ነው። እየገባችሁ ሰብስክራይብ ያደረጋችሁ እስቲ እነሱንም በደንብ ይሄ በኢነርጂ እንዲመጡ በደንብ በርተው እንዲመጡ ሰንቲ እንደዚህ የሚፈልገን ሰው አለ እንዴ እንዲሉ ባለፈው እንግዲህ ተመልካቾቻችን እስቲ ሁላችሁም እየገባችሁ ኮሜንት አድርጉና አጽናናቱ ባልኩት መሰረት እኔ ቪዲዮ ላይ እቺ ማላቆን አይነት ኮሜንት አሳይታችሁኛል። በጣም አመሰግናለሁ። እንደዚህም ደግሞ እኔ የምትወዱ እነሱ እንደሚወዳችሁ ካላችሁ ደግሞ እንዲመጡ እንፈልጋለሁ። ብዙ ነገር እንዲያስተላልፉላችሁ እንደዚህም እንዲያስተምሯችሁ ስለምፈልግ ተመልካቾች ፍቅራችሁን በደንብ ማየት ስላለባችሁ ኮሜንት ላይ እየገባችሁ ሊንኩን እየተጫናችሁ ሰብስክራይብ ያደረጋችሁ እነሱ ሁሉ ሰው የሚፈልገን አለ እንዴ ብለው እንዲጀምሩ አድርጉልኝ። ዛሬ ነበረን ፕሮግራም በፊት ግን ማለት ነው ግን እንዴት መጣልሽ ይሄ ነገር? ማለት ከአንተ ጋር ነው እንዲህ ኖርማል ስል የኛን ቪዲዮ እናየው አይደለ? ያን ቪዲዮ ስና ሌላ ቪዲዮዎች መጡልን ፕራንክ ነው የሚደረግ። ከዛ ለምን ሶፊን አናደርገው? እኔ እንደውም ያሰብኩት አኑን ለማድረግ ነበር። ከዛ ለምን ሶፊን አናደርገውም ብሎ እሱ ሀሳብ አመጣ። አንተን ትቀጥላለህ ብዬ እሱን ወደ አንተ ገባው ማለት ነው። አንተን ግን ምን ይቅርታ አረኔ አልነበረኝም ጀስት ያው ልታምልኝ የምችለው እንደዚህ አይነት ነገሮችን ካልተናገርሽ እሱ ረሳል እንዲህ ምናምን ነገር ነሽ ካላልሽ መጠጥ ምናምን ብለሽ ማይሆን ማይሆን ነገር ካልተናገርሽ ሶፊ ብልጠን አያምንሽም። በብዙ ሰዎች እንደዚህ የሚደረግ ሰው ነው፣ በፕራንክ የተከበበ ነው ምናምን ነገር። አይ ብዙ ሞክረው ፌል አድርጓል። ኤኒዌይስ ሰርተሽልኛል፣ ተሳክቶልኛል። በደንብ ስለዚህ ከወስድ በጣም አሪፍ ተመልካቾች፣ እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር እናበቃለን። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ የእነሱንም ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ለዛሬ የነበረን ፕሮግራም እዚህ ጋር እናበቃለን። ባባይ ቻው።